ይህ የሸገር ሼል ፕሮግራም ነው። ሸገር ሼል ዘወትር አርብ ቀርባል። ሸገር ሼል በሸገር 102.1 ነበረች እንጂ ከረጅም ጊዜ እንቅልፍ እንደባነን አውሬ ደነበረች እንጂ መሽነቃች አገሬ ጋዋን በትሳ ሰንካራ ገመዷን ገደል ዳር ቀንጥሳ ድንገት ተደናብራ ነቃች እንጂ አልነቃች ካንቀላፋችበት አገሬ ተናጋች። አንደበቷም ታስሮ ጠፍቶባት ቁም ነገር እንደባነን አውሬ ታስገመግም ጀመር። የቅኔው ውበቷ አልጥም አለቃሏ ዘንድሮ አንደበቷን አገር ዲዳ ሆነች። ለአራዊቶች በቀር ለሰው አልገባለች። ዜማ ቅላጼዋ ድምጿ ተሰበረ መንኳኳቷ በቀር መግባባት ባቀረ። ከረጅም ጊዜ እንቅልፍ እንደባነን አውሬ ደነበረች እንጂ መሽነቃች አገሬ። ጸጋዬ ገብረ መድኅን 1967 መስከረም 2 ቀን። አረግ ከጸጋዬ ገብረ መድኅን። አይኔ ነው አንተ የተቀየርክ ቤዝ ወዚህ ደረስክ ከመቼ ወዲህ ጮሌውንክ። ተሳስቼ እንደሆን እንጂ በቀደም እኮ ሰው ነበርክ። ታዲያን ከመቼው ተለከፍክ ምን ተጠመክ። አረግ ወዲህ አረግ ምነው ቀና ብለው ባዩህ ሟቾች ከመቃብራቸው ጓዶች በሙት ግንባራቸው የታሪክ ሾህ ሆኖ አይናቸው የትዕዝብት መሪር ነጥብ እሳት ነጥቦ ህሊናቸው በቅንድባቸው ግርፋት ልብህን ወቅቶ ታጽማቸው። ምነው ቀና ብለው ባዩህ ለአንዲት ቅጽበት ባስተዋሉ በትኩረታቸው በዋጡ ባሳረፉ አረክ አይኔ ነው አንተ የተቀየርክ ቤት ዙረህ እዚህ ደረስክ ከመቼ ወዲህ ጮሌ ሆንክ። ተሳስቼ እንደሆን እንጂ በቀደም እኮ ሰው ነበር። ታዲያ ከመቼው ተለከፍክ መቼ ተጠመክ። አረክ ጓዴ አረክ